ሰላም እንዴት ናችሁ? ስሜ ዳግሚያንስ ይባላል። ይሄ ፓይተን ቱቶሪያል ሲሪዝ ክፍል 7 ነው። በዚህ ክፍል ሊስት ነው የምንሰራው። ይሄን ቪዲዮ ከመጀመራችሁ በፊት ፓርት 6 እዚህ ጋር ፖፕ አፕ ይመጣል፣ እሱን ቼክ አድርጉ። ከዛ በፊትም ካላያችሁ ዲስክሪፕሽኑ ላይ ሊንክ ሰጣችኋለሁ። ከፓርት 5 ከፓርት 6 ጀምሮ እስከ ፓርት 1 ድረስ ካላያችሁ እሱን ቼክ አድርጉ። ስለዚህ ወደ ኮምፒውተር እሺ፣ ኮምፒውተራችሁን ከፈታችሁ በኋላ አይዲኤልን እንክፈት። አይዲኤል ፋይል ኒው ፋይል ሴቭ እናድርገው። ዴስክቶፕ ላይ ሴቭ አድርገዋለሁ። ይሄንን ሊስትስ እለዋለሁ። ሴቭ አድርገዋለሁ። ከፋፍላለሁ። ሊስት ምን እንደሆነ ለማየት ሊስት ሰርተን ስለዚህ የጓደኞቼ ስም ዝርዝር እጽፋለሁ። ስለዚህ ቫሪያብል ስሙን ጓደኛ እለዋለሁ። ከዛ በኋላ ኢኳልስ እንላለን፣ በብራኬት እንጀምራለን፣ ከዛ ብራኬት እንዘጋለን። ስለዚህ ሊስት ማለት ቫሪያብል ነው፣ አንድ ነገር ይይዛል። ግን የሚያለየው ነገር አንድ ነገር ብቻ አይደለም የሚይዘው። ፎር ኤግዛምፕል ሳብጀክትስ የሚል ቫሪያብል ስራ ሳብጀክትስ አሁን ብዙ ሳብጀክቶችን ያሉን ፎር ኤግዛምፕል ማትስ ልበል ወይም ሂሳብ ልበለው። ከዛ አሁን ሂሳብ አለ። አሁን እንግሊሽ ስቲስ ልዘርዘር ብትሉ ኤረር ነው የሚያመጣባችሁ ቢካዝ ቫሪያብል ሲሆን ብራኬት ከሌለው አንድ ነገር ብቻ ነው መያዝ የሚችለው። ግን ሊስት ስታደርጉት ወይ ብራኬት ጀምራችሁ ስትዘጉት ብዙ ነገር ከሁለት ጀምሮ ከዛ በላይ ነገር መያዝ ይችላል። ፎር ኤግዛምፕል 3 ጓደኞች ይሄን ልዘርዝር። ስለዚህ ለምታያችሁ 3ቱንም ጽፌያለሁ። አሁን ቫሪያብል ብታደርጉት ኤረር ነው የሚያመጣባችሁ። ግን ያስታውሳችሁ ኮማ አድርጉ ወይ ላይክ እንደዚህ እንዳታደርጉ ኤረር ነው የሚመጣባችሁ። ስለዚህ ኮማ ላድርግ እዚህ ጋር። አሁን ደግሞ ሁሉንም ነገር ፕሪንት እናድርግ። እኔ አሁን የሰራው ስለሆነ የአማርኛውን አትም ነው የምለው። ከዛ በኋላ አትም እለዋለሁ። ይቅርታ አትም እለዋለሁ። ከዛ ጓደኛ እለዋለሁ። ከዛ በኋላ ራን አድርጓል። እናንተ ፕሪንት ነው የምትጠቀሙት። ስለዚህ እንደምታያችሁ ኤረር ነው የሚመጣው። በስነ ስርዓት አልጻፍኩትም። እንደዚህ የሚመጣባችሁ ከሆነ ኮፒ አድርጋችሁ ፔስት ማድረግ ትችላላችሁ። ጓደኛ ነው ያልኩት ግን ያ ቫሪያብል ጓደኛ ነው። ራን አድርግ። እንደምታያችሁ ብሩህ፣ ቅዱስና አማኑኤል ብሎ 3 ቫሪያብል 3 የሰጡትን ፕሪንት ያደርጋል። ከዚህ በላይም ለምን 100 እንኳን ማድረግ ትችላላችሁ። አሁን ደግሞ ስለ ኢንዴክሶቹ እናውራ። አሁን ይሄንን በስትሪንግ ቱቶሪያል ክፍል ሰጥቻችኋለሁ። እዚህ ጋር ፖፕ አፕ ይመጣል፣ እሱን ቼክ አድርጉት። ስለዚህ ኢንዴክስ ማለት ወይ አንድ ስፔሲፊክ ነገርን ከጓደኛ ሊስቱን ስፔሲፊክ አሁን እንደምታችሁ ብሩህ ቅዱስና አማኑኤል ብሎ ነው የሚጽፍልን። እኔ ደግሞ ብሩህ የሚለውን ብቻ ወይም ቅዱስ የሚለውን ብቻ ወይንም ቅዱስና አማኑኤል ብቻ ፕሪንት እንደሚያደርግልን ከፈለጋችሁ ኢንዴክስን ነው እንጠቀመው። ስለዚህ አሁን ብራኬት አደርጋለሁ። ከዛ በኋላ ይሄንን ነበር ከመስጠት በፊት አንዴ ላስረዳችሁ። አሁን ብሩህ እዚህ ጋር የሚለው ብሩህ 0ኛው ኢንዴክስ ነው ለኮምፒውተር ማለት ነው። 0 ነው ብሎ የሚያውቀው። ስለዚህ ብሩህ ጓደኛ ብላችሁ 0 ብትሉ ብሩህ ነው የሚያውቀው። ቅዱስ ደግሞ 1 ነው 0 በስትሪንግ ቱቶሪያል እንደነገርኳችሁ ኮምፒውተር ከ0 ነው የሚጀምረው ሌን የሚለው ፋንክሽን በስተቀር። ከዛ ቅዱስ አንድ ብትሉት እዚህ ጋር ጓደኛ 1 ብትሉት ቅዱስ ነው ሪኮግናይዝ የሚያደርገው። ከዛ ይሄ ደግሞ አማኑኤል 2 ነው። ስለዚህ አሁን እዚህ ጋር 2 ብትሉ አማኑኤልን ነው ሪኮግናይዝ የሚያውቀው። ስለዚህ አሁን 0 ብለን ፕሪንት እናድርግ እንዳሳያችሁ። ራን። ከዛ ብሩን ብቻ ነው ፕሪንት የሚያደርገው። አሁን ደግሞ አንድ ቤቢ ራን ላርግ። ኦኬ ሴቭ ማድረግ አለባችሁ። እዚህ ቅዱስ ብሎ ነው ፕሪንት የሚያደርግላችሁ። አሁን ደግሞ 2 ብዬ ልጻፍ። ለምታያችሁ አማኑኤል ብሎ ነው። ሌላ ካረጋችሁ ይሄኛውን 3 ማድረግ ትችላላችሁ። አሁን 3 ብል ኤረር ነው የሚሰጠኝ። ምንድነው ኤረር ስሙ? ሊስት ኢንዴክስ አውት ኦፍ ሬንጅ ቢካዝ እንደምታያችሁ 0 1 2 ብቻ ነው ያለው ሊስታችን ላይ ከ0 ስንጀምር። አሁን 3 ስንል አማኑኤልን አልፎ ሌላ ነገር ሲፈልግ እንደሌለ ሪኮግናይዝ የሚያደርግ ኤረር ሊስት ኢንዴክስ አውት ኦፍ ሬንጅ የሚባል ኤረር ይሰጠናል፣ ወይም ኢንዴክስ ኤረር ማለት ነው። አሁን ደግሞ ኔጌቲቭ ቁጥሮችን መጠቀም እንችላለን። ላይክ 0 1 2 እንደምንለው ኔጌቲቭ 2 ብለን መጠቀም እንችላለን። አሁን እንደዚህ ስንል ኦፖዚት ነው። ላይክ 0 ስትሉ ብሩህ እንደሚለው ያህል ኔጌቲቭ 2 ስትሉ ከአማኑኤል ነው የሚጀምረው። ስለዚህ አሁን 1 ብለን ራን እናድርግ እስቲ። ኦኬ አማኑኤል ነው ፕሪንት የሚያደርገው ቢካዝ ኔጌቲቭ ስለሆነ ሪቨርስ ነው የሚያደርገው። ከብሩህ ከመጀመሪያ ይልቅ ኔጌቲቭ ሳይኑን ሰሚያው ከአማኑኤል ይጀምራል። አሁን 2 ብለው
እስቲ እኔ ምን እንደሚል አሁን ደግሞ ቅዱስ ነው የሚለው 3 ብንል ደግሞ ብሩን ፕሪንት ያደርግልናል። አሁን ደግሞ ስለ ኢንዴክስ አናገር ልንገራችሁ። ስለዚህ ምን ነው የምፈልገው ፖርሽን ብቻ ማግኘት ስንፈልግ ነው ማለትም ብሩንን አልፈልገውም እኔ ቅዱስና አማኑኤል ብቻ ፕሪንት እንዲያደርግልን ነው የምፈልገው። ስለዚህ አንድ ይሄንን እንደዚህ ፕሪንት ላድርገው። ስለዚህ አሁን ብሩን የሚለውን ትቶ ቅዱስና አማኑኤልን ብቻ ፕሪንት እንዲያደርግልን አሁንም ብራኬት እናደርግና አንድ እንላለን። አንድ ስንል 0 1 ቅዱስን ሪኮግናይዝ ያደርጉና shift ኮለን እናድርጋለን። ኮለን የሚያደርገው ከሰጠነው ጀምሮ እስከ መጨረሻው ድረስ ይሄዳል። እዚህ ላይ ቁጥር ሲሰጡ ደግሞ ከሰጠነው ጀምሮ እስከ መጨረሻው ድረስ ሳይሆን እስከ ከሰጠነው የመጨረሻው ቁጥር ድረስ ይሄዳል። አሁን እስከ መጨረሻው ነው የሚሄደው። ራን እናድርገው። ኦኬ ሴቭ ማድረግ አለባችሁ። ቅዱስና አማኑኤል ብቻ ነው ፕሪንት የሚያደርግልን እንደሚታያችሁ ቢካዝ አንድ ነው ሴሌክት ያደረግነው። አሁን ደግሞ ጓደኛ የሚለው ሊስት ላይ ትንሽ ልጨምር። ያወቃችሁ የፈለጋችሁትን ያለው ማድረግ የምትችሉት የፈለጋችሁትን ማድረግ ትችላላችሁ። አሁን ደግሞ ናታኔም የሚለውን ከፈለኩት ዋን ቁጥር ማድረግ ይችላልው መብቴ ነው። ፓይተን ይችላል ወይም ፎልስ ማለት ይችላል። አሁን በስትሪንግስ ጋር ነው አሁን ሰምሰራው። ስለዚህ ይሄንን ኮንትሮል ያርግ ይላልፈው። ስለዚህ ጓደኛ የሚለውን ከአንድ ጀምረን እስቲ ለምታያችሁ ቅዱስ አማኑኤል ነው ድንኪና ናታኔም ይላል ብሩን ትቶት ማለት ነው። አሁን ደግሞ የመጨረሻ ቫልዩ እንስተው ከአንድ ይጀምርና እስከ የሰጠነው ያህል ሙሉን ከመጨረስ ይልቅ እስከ የሰጠነው ያህል ፎር ኤግዛምፕል 4 ላድርግ። ስለዚህ ቅዱስ አማኑኤል ናኦድ ብሎ ነው የሚሰጠን ቢካዝ አንድ የሚለው አለ 0 1 ቅዱስን ይዟል ብሩን ይተዋል። ከዛ በኋላ 1 2 3 4 እስከ ናኦድ ድረስ ነው ሂድ የምንለው። አሁን 5 ብንሰጠው 5 እንበለው ከአንድ ይዟል ቅዱስ እሺ አንድን ይዣለሁ። ከዛ በኋላ 1 2 3 4 5 ሚኪ ድረስ ይሄድና አቆማለሁ። ከብሩን ትቼ ማለት ነው አንድ እዚህ ጋር ስፔሲፋይ ስላደረኩ ማለት ነው። ስለዚህ አሁን ይሄን ራን እንዳደረኩት ቅዱስ አማኑኤል ናኦድ ሚኪ ነው ብሎ ፕሪንት ያደረገልን። ስለዚህ እስከ ሚኪ ድረስ ነው ፕሪንት ያደረገልን። ይሄ ሆፕፉሊ ገብታችኋል። አሁን ደግሞ ጓደኛ የሚለው ላይ ገብተን ቅዱስ ምናምን ከመቀየር ይልቅ አንድ ነገር አሳያችኋለሁ። ጓደኛ ነንና የቫሪያብሉን ስም እቺን ኮፒ አደርጋታለሁ። ከዛ በኋላ ብራኬት አደርጋለሁ። ከዛ አንደኛውን እንበል ስፔስ አንደኛውን እንበል ኢኳልስ ቱ ስለዚህ ምን እንደሚያደርገው የጓደኛ የሚለው ቫሪያብል እሺ ጓደኛ ነው ሪፈረንስ ማድረገው። ከዛ ብራኬት ስናርግ የትኛው ነው አንድ ነው ሲ 0 1 ቅዱስ ነው ሪፈረንስ ምናደርገው ኢኳልስ ቱ ስናደርግ ቅዱስ ይልቅ ሌላ ነገር ነው የሚቀይረው። ይሄኛውን አቤል እላለሁ። ስለዚህ ምንድነው የሚያደርገው ይሄኛውን አንድ ልበለው ይሄኛውን ላስፋው። ስለዚህ ጓደኛ አንድ ኢኳልስ ቱ አቤል ቅዱስ የሚለውን ይዣለሁ ቅዱስን አስፋው አቤል አድርግልኝ ይላል። ስለዚህ አሁን ማን እናድርገው ለምታያችሁ ከቅዱስ ይልቅ አቤል ብሎ ቀይሮታል። ስለዚህ አሁን ጓደኛ የሚለውን ሊስት ፕሪንት እናድርግ። እስቲ እኔ ለምታያችሁ አቤል ብሎ ጽፎታል ቢካዝ ቅዱስ የሚለውን ያዝነው እዚህ ጋር እንዳሳያችሁ። ከዛ ወደ አቤል ቀየር ነው። ስለዚህ ይሄ ቪዲዮ እንደዚህ አልቋል። ይሄ የሊስት ቱቶሪያል ነበረ። እንደምታያችሁ የአማርኛውን አሁንም ብዙ ነገር እየጨመርኩ ነው። እናንተ ሰብስክራይብ ላይክ ኮሜንት ጥያቄ ካላችሁ ኮሜንት ያደርጋችሁ ያገዛችሁኝ ነው። በጣም ነው የማመሰግነው። 90 ሰብስክራይበር አስገብታችሁኛል። በጣም አመሰግናለሁ። አሁንም ብዙ ፊቸሮች እያሰብኩ ነው እየጨመርኩ ነው እና ፕሮባብሊ ይሄን ቪዲዮ ሲሪዝ ስጨርስ ሁሉንም ጨርሼ ሞክራለሁ። እርግጠኛ አይደለም ግን ሞክሬ ጨርሼ ሰጣችኋለሁ ሊንኩን። ስለዚህ ይሄ ቪዲዮ እንደዚህ አልቋል። በሰላም ዋሉ።